ኢትዮጵያ ብሎም በከተማችን አዲስ አበባ የመንገድ ላይ የትራፊክ አደጋ የበርካቶችን ህይወት እየቀጠፈ ብዙዎችን ደግሞ ለአካል ጉዳተኝነት ከመዳረጉን ባሻገር በየአመቱ በንብረት ላይ የሚያስከትለው ጉዳት ቀላል የሚባል አይደለም። ታዲያ አደጋው የሚደርሰው በተለያዩ ምክንያቶች ቢሆንም በክረምት ወራቶች ደግሞ የአየር ንብረት ሁኔታውን ጨምሮ በአሽከርካሪዎችና እግረኞች የጥንቃቄ ጉድለቶች እንዲሁም በተሽከርካሪው የደህንነት ችግር ከሌሎች ወራቶች በተለየ ሁኔታ አደጋዎቹ ይደርሳሉ። ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን፣ እንደምን ሰነበታችሁ? በዛሬው ፕሮግራማችን የምናስቃኛችሁ በክረምት ወራቶች ከሌሎች ወራቶች በተለየ ሁኔታ የመንገድ ላይ የትራፊክ አደጋ ይከሰታል። በመሆኑም ሁሉም የመንገድ ተጠቃሚ ማህበረሰብ የአየሩንና የአካባቢውን ሁኔታ ታሳቢ ባደረገ መልኩ ምን አይነት ጥንቃቄዎችን ማድረግ እንዳለባቸውና በያዝነው የክረምት ወር አስከፊውን የመንገድ ላይ የትራፊክ አደጋ ለመከላከልና ለመቀነስ የአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ ከተለያዩ ባለድርሻ አካላቶች ጋር በመቀናጀት እያከናወናቸው ስላሉ ተግባራት መሰረት አድርገን ጠቃሚ መረጃዎችን ወደ እናንተ ልናደርስ ወደድን። አብሮነታችሁ አይለየን። በክረምት ወቅት የአየር ንብረት ሁኔታውን ጨምሮ በተለያዩ ምክንያቶች የመንገድ ላይ የትራፊክ አደጋዎች ይከሰታሉ። ታዲያ በመዲናችን አዲስ አበባ የዘንድሮን ክረምት አስመልክቶ አደጋውን ለመከላከልና ለመቀነስ የአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ እያከናወናቸው ስላሉ ተግባራት ዙሪያ የትራፊክ ሙያና የሕዝብ ግንዛቤ ማስጨበጫ ዲቪዚዮን ኃላፊ ምክትል ኢንስፔክተር ሰለሞን አዳነ ገልጸዋል። ክረምት ወቅት ሲመጣ የትራፊክ እንቅስቃሴ ወይም በአጠቃላይ ያለው የትራፊክ ነባራዊ ሁኔታ ነው የሚታየው። የትራፊክ ደህንነትን ለማረጋገጥ እንግዲህ በከተማችን ላይ ክረምት በሚገባበት ጊዜ ጤናማ የሆነ የትራፊክ ፍሰት እንዲኖር በማድረግ የትራፊክ አደጋን ለመከላከል ሰፊ ስራዎች እየተሰሩ ያለበት ሁኔታዎች ነው ያሉ፣ ራሱን የቻለ እቅድ ወጥቶ ማለት ነው። ስለዚህ ከነዚህ መካከል ከሚሰሩ ስራዎች መካከል አንዱ የግንዛቤ ማስጨበጫ ስራ ነው። በ11ዱም ክፍለ ከተማ ዋና ዋና መንገዶችን፣ የገበያ ቦታዎችን እንዲሁም የእምነት ቦታዎች ላይ በመንቀሳቀስ የግንዛቤ ማስጨበጫ ስራዎችን የሚሰሩበት ሁኔታዎች ነው ያሉ ማለት ነው። ብሮሸሮችን አዘጋጅቶ በመበተን እንዲሁም ደግሞ ሚዲያንም በመጠቀም የግንዛቤ ማስጨበጫ ስራዎች እየተሰሩ ያለበት ሁኔታዎች ነው ያሉ ማለት ነው። የአየር ሁኔታና የትራፊክ እንቅስቃሴ መሰረት አድርገው ፍጥነታቸውን ቀንሰው በመንገድ ላይ እንዲያሽከረክሩ ግንዛቤ የመፍጠር ስራዎች እየተሰሩ ነው ማለት ነው። ስለዚህ ክረምትን አስመልክቶ እቅዳችን ላይ ካካተትኖ መካከል አንዱ የግንዛቤ ማስጨበጫ ስራችን ነው ማለት ነው። በሁለተኛ ደረጃ እንግዲህ እነዚህን ስራዎች ከተሰሩ ቀጥሎ የቁጥጥር ወይም የህግ ማስከበር ስራዎች ነው ማለት ነው እየተሰሩ ያለው። ለመንገድ ላይ የትራፊክ አደጋ መከሰት ዋነኛው ምክንያት በሰዎች ስህተት፣ በተሽከርካሪ ብልሽትና በመንገዶች ምቹ አለመሆን የሚደርስ ሲሆን እኛም በአንዳንድ አካባቢዎችና ቦታዎች ተንቀሳቅሰን በማህበረሰቡ ላይ ስለሚታዩ መዘናጋቶችና የጥንቃቄ ጉድለቶችን በተመለከተ እግረኞችንና አሽከርካሪዎችን አነጋግረን ነበር። ሰው ተሽነፋፍኖ ነው የሚሄደው፣ መኪና ደርቦ ነው የሚሄደው። የሚመጣው መኪና አያይም ግራና ቀኝ። በቃ ሩጫውን ዝናቡን ብቻ ነው የሚመለከተው። ቆም ብሎ ደግሞ አይቶ ግራና ቀኝ የሚሄድ ባህሪ የለው። በዛ የተነሳ አደጋ ይደርሳል። ሰው አለማየቱ ግራና ቀኝ በቃ ተሸፋፍኖ በመሄዱ ነው ለትራፊክ ትልቁ ፍሰቱ ችግር የፈጠረው እና ሰው ተሸፋፍኖ መሄድ የለበትም። ቆሞ ግራና ቀኙን አይቶ የመሄድ ባህሪ ቢኖረው
ይመረጣል። በአሁን ሰዓት ላይ በጣም ክረምት ወቅት በመሆኑ አደጋ በጣም ይፈጠራል። እግረኛ ላይ አደጋ የሚፈጠረው አንደኛ ጃንጥላችንን ይዘን ስንሄድ ዝቅ እናደርጋለን። ዝቅ በመናደርገው ሰዓት ከኋላችን የሚመጣውን ነገር አናይም። ሁለተኛ ነገር ደግሞ የሆነ ጎርፍ ምናምን ምናምን ለማለፍ ስንል ቀጥታ ምንድን ነው የምናደርገው? ወደ መኪና ወደሚመጣበት አቅጣጫ ነው የምንጓዘው። በዋናነት ክረምት የሚሆን በጋ ፍጥነት በቃ መኪናውን ባለቤቱ ያውቀዋል፣ ሹፌሩ ያውቀዋል። ፍጥነት በሚጨምር ሰዓት ከቁጥጥር ውጭ የሆነ ምልክት ይሰጣል እና ያ ደግሞ አግባብ አይደለም። ፍጥነትን ቀንሶ አብሶ ከተማ ውስጥ መኪና አይደለም እግረኛ ይገባባል። ስለዚህ የአደጋው መንስኤ ከምንም በላይ እኔ ፍጥነት ይመስለኛል። አንደኛ የተሽከርካሪ አደጋ ብዙ ጊዜ የሚከሰተው አንድ ጎማ ሊሾ በመሆን መኪና ፍሬን አለማስተካከል፣ አንዳንድ ነገሮች አሉ እንደዚህ አይነት ነገር ማለት ነው። እንደገና ደግሞ መንገዶች አሁን ውሃ እንደዚህ ዝናብ በዘነበ ሰዓት የሚጎደጉዱ ቦታዎች አሉ ራሳቸው ማለት ነው። እነዛ ቦታዎች ቢስተካከሉ የተወሰነ እንደዚህ አይነት ነገሮች ይቀንሳሉ ብዬ ገምታለሁ። ብዙ ጊዜ ደግሞ እኔ አስተያየት መስጠት የምፈልገው በጣም በብዛት ማለት ነው አቅጣጫቸውን ሳይጠብቁ የሚጓዙ መኪኖች አሉ። ክረምት ነው፣ ክስተት ፍሬ ስትይዝባቸው መጥተው አንተ ላይ ይላተማሉ። የተሽከርካሪ ደህንነትን ሳያረጋግጡ ማሽከርከር ምንም መተኪያ በሌለው የራስና የወገን ሕይወት ላይ እንደ መፍረድ ይሆናል። በአሁኑ ክረምት በተከናወነ የቁጥጥር ስራ በርካታ አሽከርካሪዎች ቦሎ ሳይለጥፉና በተለያዩ ደንብ መተላለፎች ላይ ተገኝተው ሲያሽከረክሩ በተገኙ ከ500 በላይ ደንብ ተላላፊዎች ላይ ሕጋዊ እርምጃ የተወሰደባቸው መሆኑን ምክትል ኢንስፔክተር ሰለሞን አዳነ ገልጸዋል። የተሽከርካሪ መለያ መመርመሪያና መመዝገቢያ አዋጅ ቁጥር 681 ዝባር 2002 የወጣውን አዋጅ ስንመለከት ማንኛውም ተሽከርካሪ የቴክኒክ ብቃቱ ሳይረጋገጥ ወይም ቦሎ ሳያደርግ በመንገድ ላይ መሽከርከር የለበትም። ይህን ስንመለከተው እንግዲህ በዚች አንድ ወር ውስጥ እንኳን የነበረውን ነባራዊ ሁኔታ ስንመለከት ወደ 592 አካባቢ ምንም አይነት ቦሎ ሳይለጥፉ በመንገድ ላይ ሲሽከረከሩ የያዝንበት ሁኔታዎች አሉ ማለት ነው። እንግዲህ የቴክኒክ ብቃቱ ያልተረጋገጠ በአመቱ ሳያረጋግጥ ወይም በአንድ የተሽከርካሪ መመርመሪያ ክፍል ተመርምሮ ሳይወጣ በመንገድ ላይ ይወጣ ማለት ነው። ከዛ በኋላስ ቦሎ አድርገው ራሱ ጎሞ ሊሾ ወይም ፍሬናቸው የማይሰሩ በተመሳሳይም ደግሞ የዝናብ መጥረጊያቸው የማይሰሩ አሽከርካሪዎች ደግሞ ይኖራሉ ማለት ነው። ስለዚህ ይህም ትልቅ ለትራፊክ አደጋ መንስኤ ነው ብሎ ማስቀመጥ ይቻላል ማለት ነው። እነዚህ ነገሮችን ቅድም ሲገልጸው እንደነበረው በግንዛቤ ማስጨበጫ ስራዎቻችን፣ በህግ ቁጥጥር ስራችንም ለውጥ እንዲያመጡ ጥረት እያደረግን ያለንበት ሁኔታ ነው ያለ ማለት ነው። በተለይ በክረምት ወራቶች የመንገድ ላይ የትራፊክ አደጋን ከመከላከልና ከመቀነስ አኳያ በትራፊክ ማስተናበር ስራ ላይ የተሰማሩ የበጎ ፍቃድ አገልግሎት ሰጪ ወጣቶች አደጋ እንዳይደርስ የበኩላቸውን አስተዋጽኦ እያበረከቱ እንደሚገኙ ሲያስተናብሩ አግኝተን ያነጋገርናቸው የበጎ ፍቃድ አገልግሎት ሰጪ ወጣቶች ይናገራሉ። ክረምቱን እኛ እንደ ደውል ለሰው እንደ ደውል ሆነን እያገለገልን ያለ ነው። ክላስ ከሌላቸው መኪኖችም እንግዲህ እኛንን ሰውን እያነቃን ያለ ነው። እንዲቆሙም እንዲሻገሩም እንደምትመለከቱት እያረግን ያለ ነው። እኛንን ይህን ስራ ከጀመርን ከአምስት ዓመት በላይ ሆኖናል። እኛ እዚህ ቦታ ላይ ከመስራታችን በፊት ብዙ አደጋዎች ይከሰቱ ነበር እዚህ ቦታ ላይ። እኛ በተጨባጭ እዚህ ቦታ ላይ መስራት ከጀመርን በኋላ ግን አደጋዎች እንደቀነሱ የመንገድ ትራንስፖርትም የትራፊክ ማኔጅመንትም የሚመሰክርልን ነው እና እኛ እዚህ ጋር በመኖራችን ትልቅ አስተዋጽኦ እያደረግን ነው። ህብረተሰቡ እናገለግላለን ብቻ ብለን አይደለም። የኔ ወገን ምናልባት የኔ ቤተሰብ እዚህ መሀል ላይ ሊኖር ይችላል። ብዙ ጊዜ መኪና አደጋዎቹ በስፋት የሚከሰቱበት ሁኔታ አለ እዚህ ቦታ ላይ። ነገር ግን እኛ ባለንበት ሁኔታ ላይ መኪና አደጋው የለም ማለት ነው። አንደኛ ህብረተሰቡ በእግረኛ እንዲሄድ እናደርጋለን። መኪኖቹ በተሻለ መንገድ አቁመን የምናሻግርበት ሁኔታ ነው የሚፈጠረው። አንደኛ ሁለት ነገር ነው የምናየው። አሁን እኛ ብዙ ጊዜ የምንናያለን ህብረተሰቡ በጣም ይሳደባል። ከኔ በላይ የምታውቁ እናንተ ናቸው የሚል ሀሳብ አለ። ነገር ግን ህብረተሰቡ ከኔ በላይ የምታውቀው የሚለን ህብረተሰብ መሀል አስፋልቱ ላይ ነው ያለው። ሁሉም አሽከርካሪ ከማሽከርከሩ በፊት የራሱንና የሚያሽከረክረውን ተሽከርካሪ ደህንነት በማረጋገጥ መሆን እንዳለበት ያነጋገርናቸው አሽከርካሪዎች ተናግረዋል። ጎማውን ቼክ ማድረግ አለበት። ፍሬን ሲስተሙን ጥሩ መሆኑን አብሶ ፍሬን ሲስተማችንም በየሰከንዱ በቃ ከመኪና እስካልወረድን ወይም ማሽከርከር እስካላቆም ድረስ ፍሬን ሲስተማችንን አብሶ ቁልቁለቶች ላይ በየሰከንዱ ቼክ ማድረግ አለብን። ቢያንስ አደጋውን ያቀለዋል። ኮሪደር ልትታከክ ትችላለህ፣ እግረኛ ላትገጭ ትችላለህ። ስለዚህ ስታሽከረክር ሁል ቁልቁለትም ላይ ዳገትም ላይ ነዳጅ መጠቀም የለብህም።
ማርሽ ተጠቅመህ አንዳንዴ ብዙ ሰዎች ለትንሽ ነዳጅ ለማትረፍ ይሉና በዜሮ ከባድ ዳገቶችን ሲጠቀሙ ፍሬን በሚፈልጉበት ሰዓት ፍሬን ይሚላቸዋል። ስለዚህ ከዛ መቆጠብ አለበት። የዝናብ መጥረጊያ በአግባቡ መጠቀም አለብን። ያንኳን ቢቢለን መስቶታችንን በአግባቡ በኦሞ በም ማጽዳት አለብን። መጀመሪያ ያው እኛ አሽከርካሪዎች የመጀመሪያ ሞተር ስናስነሳ ከማስነሳታችን በፊት ውሃ ዘይት እና ያለን ንፋስ ፍሬን የኛውን ንፋስ ስለሆነ ንፋስ አጫጫኑና እንዴት እንደሆነ አያለው። ከዛ በተረፈ የተወሰነ መንገድ ሄጄ መኪናው እንዴት ነው ከትናንትናው የነበረው ባህሪ ዛሬ እንዴት ነው ብዬ ባህሪውን ለመለየት ሞክራለሁ ማለት ነው። ከዛ በኋላ ቀዝቀዝ ካለብኝ ያው እኛ በተለምዶ ራሳችን እናስተካክላቸው ነገሮች አሉ፣ ራሳችን እናስተካክላለን። ራሳችንን ማናስተካክል ነገር ግን ከሆነ ግዴታ ወደ ጋራጅ መሄድ አለብን ማለት ነው። ዝናብ መጥረጊያ እነሱ ሁሉ ቼክ እናደርጋለን። ይሄ ይደረጋል፣ ግዴታ ነው። ዝናብ መጥረጊያ ማለት አይን ማለት ነው። አይንን ተይዘ እንደ መንዳት ነው የሚቆጠረው። ዝናብ መጥረጊያ ካድ የለ ማለት ነው። በክረምት ወራት የሚከሰተውን የመንገድ ላይ የትራፊክ አደጋ ለመከላከልና ለመቀነስ ከተለያዩ ባለድርሻ አካላት ጋር የበጎ ፍቃድ አገልግሎት ሰጭ ወጣቶችን ጨምሮ በቅንጅት እየተሰራ መሆኑ ተገልጿል። ክረምት ወቅት ላይ እንግዲህ ትምህርት ቤት የሚዘጋበት ወቅት ቢሆንም እንኳ የተማሪ ትራፊክ ፖሊሶች ባይኖሩንም እንኳን በጎ ፈቃደኞችን ወደ ስራ የማስገባት ስራዎች የተገቡበት ሁኔታዎች አሉ ማለት ነው። በጎ ፈቃደኞች እንግዲህ የማስተናበርና የማስተላለፍ ስራ ይሰራሉ፣ ተሽከርካሪዎችን እንዲሁም ደግሞ ለትራፊክ ፖሊስ መረጃዎችን፣ ጥቆማዎችን በመስጠት ሰፊ ድርሻ አላቸው ማለት ነው። ስለዚህ አሁን ያለውን ነባራዊ ሁኔታ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋን ለመከላከል የባለድርሻ አካላት አስተዋጽኦ ሰፊ ነው። ስለዚህ ከባለድርሻ አካላት ጋር በመሆን ደግሞ በቅንጅት ስራዎች እየተሰሩ ያለበት ሁኔታዎች አሉ ማለት ነው። ከትራንስፖርት ተቆጣጣሪ፣ ከትራፊክ ማኔጅመንት፣ ከደንብ ማስከበር ጋር በመሆን ስራዎች እየተሰሩ ያለበት ሁኔታዎች ነው ያለ ማለት ነው። እንደ ትራፊክ ማኔጅመንት ኤጀንሲ እነዚህ በጎ ፈቃድ አገልግሎት የሚሰጡ ልጆች አሉ ያሰማራ ናቸው። የሰው ኃይላችን ብዛት ከማድረግ አንጻር ማለት ነው። እነሱን አሁን በየቦታው ላይ በጣም ትኩረት ተሰጥቶ እየተሰራ ያለበት ሁኔታ አለ። ምክንያቱም ተሰልጥነዋልም እኛን አጋር አድርገን እየሰራ ምክንያቱም እነሱ ካልተጠቀም በጣም አጋር ኃይላችን እስከመሆናችን ድረስ አደጋን በዋናነት የምንከለክለው እንደ አልሆ ደግሞ የቴክኒክ ችግር ምንድነው ኖርማሊ ውስጡን እንትን ባናቅም ከምናየው ከሱፐርቪዥን አንጻር የምናየውን ነገር ያው ቁጥጥር እያደረግን ያለን እንደምታውቀው የአውቶቡስ ተራ አካባቢ ፍሰት ይበዛበታል፣ ህዝቡ ይበዛበታል። ይህኛውን አሁን በየፌርማታው ላይ ክሮስ ሴክሽኑን እያየን እያስተናበርን ያለን። አንዳንድ ስነ ምግባር የጎደላቸውና ሞገደኛ አሽከርካሪዎች በክረምት ወቅት ከተፈቀደላቸው የፍጥነት ወሰን በላይ በማሽከርከር እግረኞችን ውሃ ረጭተው የሚያልፏሉ። እንደዚህ አይነት ህገወጥ ተግባር በመፈጸም እግረኞችን ውሃ ረጭተው በሚያመልጡ አሽከርካሪዎች ላይ የትራፊክ ህግና ደንቡ ላይ እንደሚያስቀጣ ተጠቅሷል። ይሄ በእርግጠኝነት ያስቀጣል። ግን ማህበረሰባችን እኛ ዝም ብሎ ነው የሚሄደው። ኦፍኮርስ እኛ እያየን ከሆነ እንቀጣለን። ግን ማህበረሰቡ ተሳቆ ወይም ተፈራጎ ይሄዳል እንጂ እኛ ቢጠቁመን እናንተም ቢልን ያስቀጣል ደግሞ። ምክንያቱም ረጋ ብሎ ማሽከርከር አለበት። የእንትኑ የአየር ንብረቱ አስቸጋሪ ነው። ምክንያቱም አምሳሌ ጎርፍ ካለ እዚህ ጋር ያለውን ጎርፍ እና እዛ ጋር ያለውን ገደል ውስጥ ሊኖርበት ይችላል አይኖርም የሚለው ስለማያውቅም ይህን እኛ ግንዛቤው ስላለን እንትናል። ማህበረሰቡ ግን በዚህ አጋጣሚ መናገር እንፈልገው ለሚያገኘው የትራፊክ ተቆጣጣሪ ሆነ የትራፊክ ማኔጅመንት የትራንስፖርት ተቆጣጣሪ አካል ማመልከት አለበት፣ ህጉ ያስቀጣል። የክረምቱን አየር ሁኔታ ሳያገናዝቡ ዜብራ ሲሻገሩም ሆነ ሲጓዙ የሚያሳዩትን ቸልተኝነት ታሳቢ ባደረገ መልኩ ሊደርስ የሚችለውን አደጋ ለመከላከል አሽከርካሪዎችና እግረኞች ልዩ ትኩረት ሊያደርጉ እንደሚገባ ገልጸዋል። ለትራፊኩ ብቻ ህይወቴን ትቼ መቀመጥ እንትን ማየት የለብኝ መንቀሳቀስ የለብኝ። የሚመጣው መኪና ቤንዚን ውጦ ነው የሚመጣው። ስለዚህ እሳት ማለት ነው። ራሱን ለማዳን ራሱንም ለህፃናትም ይዘው የሚጓዙ ስላሉ ህፃናቱንም ለማዳን አንዳንድ ጊዜ ህፃኑን ወደ መኪና ወገን አድርገው የሚሄዱ አሉ። ያ ትልቅ ስህተት ነው። በግራ በኩል መኪና ካለ በቀኝ በኩል ህፃኑን መያዝ ያስፈልጋል። ጃንጥላ ብቻ ይዞ መንገዷን አቋርጦ ለመሄድ ነው የሚፈልገው እና ግራና ቀኝን ማየት ግዴታ ነው። በመኪናዎች በኩል በታክሲዎች በኩል ደግሞ ለእግረኛ ቅድሚያ ቢሰጥ በጣም ጥሩ ነው። አሁን አብዛኛውን የእግረኛ መንገድ ዝናቧን ለማለፍና መንገዷን አቋርጦ ለመሻገር ነው የሚያስበው እንጂ ግራና ቀኙን ቢመለከት በጣም የትራፊክ አደጋ በጣም ይቀንሳል ብዬ ነው የማስበው። በኔ በኩል እግረኛው በጣም መኪና ይንቃል፣ ከምንም በላይ ማለት ነው፣ ከምንም በላይ እኔ አሁን ረዥም ጊዜ ብዙ ነገሮች ያጋጥማሉ። ዜብራ የኔ ነው የሚል አይነት ነገር ነው ያለው አሁን በአሁን ሰዓት እግረኛ ማለት ነው። ይሄ መሆን የለበትም። ሰው ነው አሽከርካሪው፣ ሰው ነው ሊሳሳት ይችላል። ብቻውን አንድ ሰው ስለሆነ ብዙ ነገር አለ። መስታወት ጉም የመያዝ አለ፣ ክረምት ነው፣ የውስጥ መስታወት ጉም ሊይዝበት ይችላል። እንደገና ደግሞ ሰውየው ራሱ
ሊዘናጋም ይችላል ሰው እስከሆነ ድረስ ማለት ነው። በተለይ ራሳችሁን ለመጠበቅ ነቃ ብላችሁ ዜብራ ብትጠቀሙ። አንዳንድ ቴክኒካል ችግሮችን ለምሳሌ እይታ መስታወት ንጹህ መሆን አለበት፣ ዋይፐር መስራት አለበት፣ ጎማ ያዝ የለበትም። ሌላው ጎማ ንፋስ ባላንስ መሆን አለበት፣ ሊሾ ጎማ ባይሆን ይመረጣል። እነዚህ እግረኞች ጥላ ይዘው ፊታቸውን ሸፍነው መኪና ላይ የሚወጡ ራሱ አሉ። ልክ ዝናቡ ጣለብኝ አልጣለብኝ የሚል ነገር የነገ የመጎዳቱን አያስበውም ህብረተሰቡ ማለት። አሁን እዚህ ጋር በምናሻግርበት ሰዓት እኛ ሁላ ገፍቶ ነው የሚያልፋለን። ነገር ግን መገጨቱን አይደለም የሚያስበው፣ ያቺ ዝናብ ጠብ የምትለውን ማምለጡ ነው የሚያስበው። እና ያ ነገር ቢተውት፣ ምክንያቱም ነገ ዝናቡ ያልፋል፣ ከቤት ፊታችን ታጥበን እንወጣለን። ስለዚህ ያ እንኳ ውሃ ዝናቡ አይደፋብንም ማለት ነው። ስለዚህ አደጋው ደግሞ የበለጠ ነው፣ ጭራሽ የአልጋ ቁራኛ ነው የሚያደርገን። ስለዚህ ጥንቃቄ ብናደርግ፣ በተለይ ይሄ የምንሽለኮለከው አሁን እኛ ስናቆም በሌላ መንገድ ነው የሚሄዱብን፣ ዝናቡን የሸሹ ማለት ነው። የመንገድ ላይ ምልክትና ማመላከቻዎች አለመከበራቸው በራሱ ለትራፊክ አደጋ መጨመሩ ወይም ለትራፊክ ፍሰት መጨናነቁ ወሳኝ ነው ብሎ መውሰድ ይቻላል። ዝናብ በሚመጣበት ጊዜ እንደ ምሳሌ ማንሳት የምንችለው ዝናቡን ለማምለጥ እንጂ ከተሽከርካሪ አደጋ ራሴን እጠብቃለሁ ብሎ ያለመሄድ ሁኔታዎች አሉ ማለት ነው። ስለዚህ አንድ የመንገድ ተጠቃሚ እግረኛ መንገድ በሚያቋርጥበት ጊዜ በዝናብ ወቅት ምን መሆን አለበት፣ ጥንቃቄ ማድረግ አለበት፣ ከትራፊክ አደጋው ራሱ ለመጠበቅ ማለት ነው። ውድ የፕሮግራማችን ተከታታዮች፣ በተለይ በክረምት ወቅት አሽከርካሪዎች ከአየር ንብረቱ ጋር ተያይዞ እይታን ስለሚከለክላቸው ፍጥነታቸውን ቀንሰው ማሽከርከር እንዳለባቸውና እግረኞችም ከዝናብ ለመሸሽ ብለው ተሸፋፍነው መጓዝና መንገድ መሻገር የለባቸውም እያልን በተከታዩ የእንግዶቻችን መልእክቶች ተሰናበትን። ቸር ሰንብቱ። ማንኛውም ሰው ልጆቹን ቤተሰቡን ይወዳል። መከናነቡ ጥላ ሸፍኖ መሄዱ፣ እቃ የሚሸከሙ ሰዎች አሉ። እቃ ሲሸከሙ በአስፓልቱ በኩል ወይም ተሽከርካሪ በሚመጣበት በኩል ተሸፍነው ወደ አስፓልት የሚገቡ ከሆነ ለአደጋ ይጋለጣሉ። አስፓልት ከመግባታችን በፊት በደንብ አድርገን አስፓልቱን አይተን ብንሻገር ጥሩ ነው። ሹፌሩም ተጠቃሚውም እግረኛውም ጥንቃቄ አድርጎ ቢሄድ ክረምት ስለሆነ አደጋውን ለመቆጠብ ሰዎችንም ለማዳን ሹፌርም ጥንቃቄ አድርጎ እንዲነዳ ዋይፐር፣ ዝናብ መጥረጊያ ምናምኖች ሁላ እንዲሰሩ አድርጎ እይታን የሚከለክል ነገር ከመኪና ላይ ማንሳት ነው ትልቁ ነገር። ሹፌርም ተሳፋሪ እግረኛም ደግሞ ግራና ቀኙና ኮፍያ አድርጎ ከትንሽ ዝናቡን ብቻ ማየት ሳይሆን አቆም ብሎ አይቶ መኪና አለ የለም ብሎ እንዲሻገር ነው ትልቁ መልእክት ማስተላለፍ። የሰው ልጅ አስፋልት ላይ ከወጣ በኋላ ንቃተ ሊናውን ማሰራት አለበት ማለት ሀሳብም ከሆነ ሀሳቡን ትቶ ወደ ጎን፣ ኤርፎንም ከሆነ ኤርፎን የሚያደርጉ ሰዎች፣ ዣንጥላም ዝቅ አድርገው የሚይዙ ሰዎች፣ ከዝናቡ አኳያም አይን መጋረድም ሊኖር ይችላል። እነዚህ ነገሮች ማሻሻል አለበት ህብረተሰቡም። አደጋ በዚህ ሰዓትና በዚህ ወቅት ይደርሳል ተብሎ ባይጠበቅም አንጻራዊ ክረምት ላይ ትራፊክ አደጋ ይበዛል ተብሎ ስለሚጠበቅ አሽከርካሪም ሆነ እግረኛው ያው የአየር ሁኔታውን ያገናዘበ እንቅስቃሴ ማድረግ እንዳለበት ማስተላለፍ እንፈልጋለን። ክረምትና የትራፊክ አደጋ በሰፊው የሚታዩበት ሁኔታዎች ነው ያለ ማለት ነው። ስለዚህ የትራፊክ ደህንነትን ለማረጋገጥ ሁሉም ባለድርሻ አካላት ማለት ይቻላል፣ እንዲሁም ደግሞ መንገድ ተጠቃሚ እንግዲህ መንገድ ተጠቃሚ ስንል አንደኛው እግረኛው ነው። የትራፊክ አደጋም በብዛት እየተከሰተበት እየደረሰበት ያለው እግረኛው ነው። በተመሳሳይም ደግሞ መንገድ ተጠቃሚ ከምንላቸው አንዱ አሽከርካሪ ነው፣ በራሱም ላይ በሌላውም አካል ላይ ጉዳት እያደረሰ ያለ ማለት ነው። ስለዚህ የመንገድ ተጠቃሚው በሙሉ የመንገድ ላይ ደንብና መመሪያዎችን በማክበር ወይም ደግሞ ምልክትና ማመላከቻዎችን በማክበር በመንገድ ላይ በመንቀሳቀስ የትራፊክ አደጋን መከላከል ይቻላል የሚል ሀሳብ ይዞ በመንገድ ላይ መንቀሳቀስ ወይም መጠቀም ይኖርበታል ማለት ነው። አንደኛ አሽከርካሪዎች ባይቸኩሉ፣ ምክንያቱም ለትንሽ መንገድ ባይቸኩሉ የተሻለ ነው። ምክንያቱም ጉዳቱ የራሳቸው ነው። አንደኛ ገጭተህም ታስረህም ከባድ ነው የሚሆነው። ሁለተኛ ህብረተሰቡን ቅድም እንዳልኩ ሀሳቡን እቤት ያለው ሀሳብ የወጣበትን መንገድ ማረግ መንገድ የሚሄድበትን ሀሳብ መሆኑ ዜብራዎችን መጠቀም እና እግረኛ ላይ አሁን ዜብራ ላይ ቆመን ጥላ ይዘን የምንሻገር ሰዎች ጥላዎችን ማስተካከል፣ ምክንያቱም ወይ ከፍታ መስጠት ወይ ብናጠፋው ትንሽ መንገድ ነው የምንሻገረው። ከመኪናው አደጋው ብንጠነቀቅ Second, second, cascade. Yeah,
ወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ አሰብንበት ያቦታ እንደንደር ደባሽ ከከር ፍቃት ልንዱ ደባችው ከቷትንዱ ካደዛሽ እስካል ኮርቅን እናሽ ከክር ተጠቅቀን ድካም እንፋሳ ቢዞ አይታሰበፍሱን ጉዞ የወገን ደም ከንቱ እንዳይፈስ እናሽ ከክር